እሺ ምን ልጻፍ? ዋይ አንተ ታውቀልን የዝም ብለ ግጥም ጻፍ በቃ። እሺ ቢያንስ አይዲያ ስጠኝ። ምንድነው አይዲያ? ዋይ አይዲያ ላልኩ ለሚገዛ ከሆነ ተዚህ ሱቅ ገዝተህ ትመጣለህ ፍራንክሊስት? አዎ ብዬው በዛው ልሂድ። ነገ ደግሞ የበለጠ ነገሩ የጠበቀ ይሆናል። ወደ ሱቅ የሚሄድ መስዬ ስሰወረበት ፍቅር ነው ቢተኩስስ? እሺ ማለቴ መብሬ፣ እስቲ ትንሽ ሀሳብ ስጠኝ። ዋይ የት አባቴ አምጥቼ ነው ሀሳብ የምሰጥህ? በቃ ፈቃዱ ለእኔ እንዳየዋት ለእሷ ሳታይ ወዶድካል። ለሁሌ በዚሁ ስታልፍ ለእኔ አታለው ለእሷ አታይኝ፣ ለእኔ ወዳታለው ለእሷ አትወደኝ፣ ለእኔ አስባታለው ለእሷ አታስበኝ። አገጧት መጽሐፍ በቃ ተበሳጭ። ግጥም በትዕዛዝ እንዴት ነው የማገጣጠመው? ንገረኝ፣ እንዴት ነው ማገጣ? ሳላስበው ጮኩ። መሳሪያውን ወደ እኔ ደግኖ እንጣላ እንዲ እንደፈለከው ጻፈው። ጎጣጥሞ አልኩኝ። ለዚህ ለመሳሪያ ፈትቼ ገጣጠሜ ላሳይህ እንዴ? በጣም የምወደው ጓደኛዬ አናዶኛል። ሊረዳኝ ባለመቻሉ በሽቄያለሁ። ከቦርሳዬ ወረቀትና እስክሪብቶ ሳወጣ አይኖቹ ፈጠጡ። ጻፍኩኝ። እስቲ አንብቦ በእናትህ። እኔ ወድሻለሁ አንቺ አትወጂኝም፣ እኔ አይሻለሁ አንቺ አታይኝም፣ እኔ አስብሻለሁ አንቺ አታስብኝም። አሁን እንድትወጂኝ መላ ፈጥሬያለሁ። አንቺ ባለፍሽ ቁጥር ጥይት ተኩሳለሁ። ልቀጣ ልታሰር ልክፈል ኪሳራውን፣ ከፈለግሽም ልስጥሽ ክላሽ አንድ ሁለቱን። ስወድሽ ውደጅኝ ስሞት ሳልሞት በፍቅርሽ፣ ያንቺ ልሁንና ልታዘዝልሽ። አነበብኩለት። ዋይ ፈቃዱ በጣም ጽቡቅ ነው። ግን ሰማን የፎቃዶ ለጥይቱ ልስጥሽ ለክላሹ ልስጥሽ ስላት፣ ያው መቼም ይገባታል አይደል እንዴ? መቼም በጣም ነው ደስ የሚላት። አዎ መምሬ፣ በጣም ነው ደስ የሚላት። ለመሄድ ጓጉቻለሁ። ዋይ ሙነካ ፎቃዶ በጣም ነው እንጂ ለደስታ የሚፈጥርባት። እንደ አንድ ሀገር ቢወደኝ ነው ለእኔ ሳልፍ ለጥይቱ የሚተኮሰው ለመሳሪያ የሚሰጠኝ። በቃ እንደ ሀገር ቢወደኝ ነው ብላ በጣም ደስ ይላታል። አው ደስ ይላታል። መሳሪያውን እያየሁ መለስኩለት። ለመሄድ በጣም ቸኩያለሁ። ዋይ ፈቃዱ ለኩላሽና ለጥይቱ ለሚያስደስታት ሆነ ለሌላም ነገር ልትቆሰልሽ ልስጥሽ ብለህ ድጋሚ ጻፍላት። የምትል 2008 ላይ ከወጣችሁ ላይ ራሷን ግጥም በጠመንጃ አቅርብ ብሎኛል። እሺ ታዛዥ ነኝ። ከረጅም ዓመት በፊት ነገሮች ደግ ነበሩ። ደግነት ነበር። ደግነት መልካምነት በምንም ሳይበረዝ። ቤቴ ከወታደሩ የጦር ካምፕ አካባቢ ነው። በተለምዶ ጎፋ ካምፕ ይባላል። የምወጣውና የምገባው በጦሩ ካምፕ ግቢ ውስጥ በመሆኑ አብዛኛው ታጋይ በተለይ በቅያሬ የሚመጡት ታጋይ ወይም የታጋይ ልጅ መስላቸዋለሁ። በር ላይ ከሚጠብቁት ዘቦች ዋርድያዎች ጋር ጥሩ ስምምነት ስላለኝ ነበር የውጭውን አጥር ታክኬ ወደ ቤት የምገባበትን መንገድ ትቼ በካምፕ ግቢ አቋራጭ እንዳልፍ የፈቀዱልኝ። በዚህ የቀን ተቀን መመላለስም ከአብዛኛው ታጋይ ጋር መግባባትን ፈጠርኩ። እኔ በአንድ የቲያትር ቡድን ውስጥ በተዋናይነት የማገለግል ሲሆን ጥቂት የሆኑ ለህዝብ የቀረቡ ስራዎችን ሰርቻለሁ። የሰራሁት የሚጋነን ባይሆን በወሬ በወሬ ቲያትረኛ ነው የሚባለው ነገር በግቢው ተሰምቶ ኖሮ አታ ቦጃሃ ቲያትሩ ስራለን ይሉኛል። በትግርኛ የተለወሰው አፋቸው ጥፍጥ ስለሚለኝና መልካም ጓደኝነታቸውን እየለመድኩት ስለመጣው አንዳንድ ጊዜ ደክሞኝ ቢሆን እንኳን አበሬያቸው እቆያለሁ። ዋ አታ ፈቃዱ
ወላስ የቲያትር ስራ አለን? ምን ቲያትር ትሰራላችሁ? ዋ ለምን እናውቃለን? አንተ ዝም ብለህ ስራ እንጂ በቃ ቲያትር ስራ ዝም ብለህ። እሺ አሁን ከመነግራችሁ አንዱን መረጡ። ውበትን ፍለጋ ዋናው ተቆጣጣሪ ባቢሎን በሳሎን ሾተ ላይ ደመ ነፍስ በሉ መረጡ። ራ አንተ ምንድነው ለሾታል? ለባቢሎንስ ምንድነው? ዋይ ለውበት ያልክ ግን ጽቡቅ ነው። እስቲ እሱ ስራ። በተለይ መብራቱ የሚባለው ዋርድያ ባገኘኝ ቁጥር አንድ ነገር በልልኝ ሳይለኝ አይለቀኝም። የቴድሮስ ስንብት ከመቅደላን ተስፋ ባጣ ምድረ በዳ የአንድ እውነት ይሆናል ዕዳ የሚለውን ዝነኛ የሎሬት ጸጋዬ ገብረ መድኅንን ግጥም ግማሽ ድረስ ያለውን በቃሌ እወርደዋለሁ። ዋይ አንተ እኮ ፊት ወረቀት ይዞ ቆሞ ሰው የለም። ይኸውልህ በአንጎል በጣም ነው የሚገርም፣ በጣም ነው የሚገርም። ለአንጎል ክፍት ነው እባክህ። አድናቆታቸው ከፍተኛ ነው። እናም የምሽት ክፍያዬን በሱ ወይንም ብጥባት ይሰጠኝና ትልቁን ካምፕ አቆራርጬ የታችኛውን በር አልፌ ወደ ቤቴ ይዘልቃለሁ። በዚህ ሁኔታ ከታጋይ መብራቱ ጋር ጓደኛሞች ሆነን ደክሞኝ ስመጣ ሳያናዘኝ ስለማይለቀኝ አንዳንዴ አቋራጭ ባልሆኑ መንገድ በረጅሙ መሄድ እመርጣለሁ። በተለይ መሸትሸት ብሎ እኔም ቸኮል ቸኮል እያልኩ የካምፑ በር ጋር ስደርስ እኔ መሆኔን እያወቀ አታ ታቃወል አብዚው ፉታሽ አለ ማነህ ይለኛል። ከዛም ጠጋ ብሎ ዋይ አንተ ብቻ እኔ እንዲህ ቲያትር ሞት ሰራ ብኛስ አንዳንዴ ቲያትር አንስራ እንዲህ ብሎ ያሾፍብኛል። ከመብራቱ ጋር ስለ ስራ፣ ስለ ህይወት፣ ስለ ተለያዩ ጉዳዮች እናወራለን። ለማወቅ ከፍተኛ ጉጉት ስላለው በሁለትም ሆነ በሶስት ሳምንት ከፍ ቢልም ወር ቢያቆይም ለሱ የሚመጡ ምላቸውን አንዳንድ መጽሐፎች እንዲያነብ ሰጠዋለሁ። አንተ ፈቃድም ለምንድን ነው አትጋብዘኝ? መብራት የምልጋብዘ ዋይ ሙልጋብዘ ተላለ እንዴ አምባሻ ለበደኝ ዋይ ቲያትር ነው። እሺ ቆይ የኛ ቲያትር ቡድን ቲያትር ሲያወጣ አጋብዛለሁ። ዋይ ምን ችግር አለ እንዴ? ዝም ብላቸው አታወጡም እንዴ? አይ መብራቱ ዝም ብሎ እኮ ቲያትር አይወጣም። ቲያትር ቤትም እኮ ግምገማ አለ። እዋ ታዲያ አንተ በግምገማ ትወድቃለህ እንዴ? እንዲያው ለምን አልወድቅም አንተ? አዎ ዋይ ማ ችግር አለብህ እንዴ? ወሰኛ ነገር ነህ እንዴ? አይ አይደለም አይደለም መብሬ፣ አንተ እንደምታስበው አይደለም። እኛ ቲያትርን 5 ወር እና 6 ወር ሰርተን ለፍተን ቲያትር ቤት ያሉ ሰዎች ደግሞ ቲያትሩ ጥሩ አይደለም ብለው ካሉ በአንዲት ጀምበር ይጥሉታል። ዋይ ታዲያ ለግባኛ አትጠይቁም እንዴ? አይ በቃ ወይ ተሻሽሎ ይቀርባል፣ ካልሆነም ሌላ ቲያትር እንሰራለን። ግን አይዞህ ቲያትር ስናወጣ የመጀመሪያ እንግዳይ አንተ ነህ። እራይ ቦል ጾቦ ቀደር አንተ ቦታ መሽቷል። ይሄን የማማ ለእናት ለአንተ ፍለጋ ትወጣለች። ፎጠን ፎጠን እያልክ ሂድ። በልቻው እሺ። ፈቃዱ ስማ እንጂ ፈቃዱ። አቤት። አንተ ሮሳው የቶሞታ ቦስ አለ ናማ ትንሽ ትወጣለትማ። መብራትዬ በቃ ቴንኪው። ምን አልክ አንተ? እንታይ ታንኪ ታንክ እንታይ ለምታይ ታንክ አይደለም አይደለም ማለቴ አመሰግናለሁ። አመሰግናለሁ። ዋይ ቦልቻው ደህና ደር። ቴንክ አይደል እንዲህ ያልከው? ስቆልድብህ ነው። ቴንክ አይደል እንዲህ ያልከው? ከመብራቱ ጋር ጓደኝነታችን ቀጠለ። አንድ ቀን እንደ ልማዴ ከአውቶቡስ ወርጄ በካምፕ ግቢ ሳልፍ መብራቱን ተክዞ አገኘሁት። ሰላም ከተባባልን በኋላ ምን ነው መብሬ ምን ሆነሃል አልኩት። ስማ እንጂ ፈቃደ ምንም አልሆንኩም፣ ግን ስለሆነችዋ ልጅቷ ልጠይቅህ ነበር። ስለማን? ስማ እንጂ ፈቃደ እቺ ለዚህ ለሻይ ቤት ውስጥ ለምትሰራው ለትኬት የምትቆርጥ የምትበጥሳለች አይደል እንዴ? እቺ ገንዘብ የምትቀበል ሴት ሶስና? እዋ ሶስና በደንብ ትታወቃለች እንዴ? አዎ ከእኛ ጋር ጎረቤት ነን። ከኔ ጋርም በደንብ እንቀራረባለን፣ መጽሐፍም እንዋዋሳለን። ለአንተ ጎረቤት ናት? አዎ ጎረቤት ነን። ግን ምን ነው መብሬ? ዋይ ምን ነው አለ ቆጣ ብሎ።
ሲቆጣ መሳሪያውን ስለሚነካካ እፈራዋለሁ ጓደኛዬ። አይ መብሬ ለምን ፈልጋት ነው ማለቴ? ሰማንጀ ፈቃድ ወይ በቃ ዝም ብዬ ነው አልኩ። እንደዛ ከሆነ እሺ ሰማንጀ ፈቃድ ላንተ ቲያትር ቤት ሰራተኛ አይደለም ዴ? አዎ ቲያትር ቤት አልተቀጠርኩም፣ ግን በቡድናችን ውስጥ ብዙ ስራዎች እንሰራለን። የመድረክ፣ የቴሌቪዥን፣ የቪዲዮ ስራዎች እናም ሌላም ሌላ። ዋይ ለምን አባታችን ቡጫችን የምትሰሩ ለመንግስት አትታቀፉ እንዴ? አይ እባክህ መብሬ፣ መንግስት እኮ አንቀልባ ጨርሻለሁ አለ። አንተ አትቆልድ እባክህ። አይ አይ መብሬ ለመቀጠር አልፈልግም። ዋይ ለምን አዛ ከገባ ለችሎታ ድርሻ ድራሽ ይጠፋል እንዴ? አይደለም መቻል አለመቻል ሳይሆን የግል ፍላጎቴ ነው። የራሴ አለቃ መሆን ነው የምፈልገው። ዋይ አንተ አማተር የሆነን እንዴ መቁረጥ የምትፈልገው? መብሬ ምንድን ነው ያልከው? አማተሪ አልገባኝ። ዋይ አማተሪ ነው? አማተሪ ምንድን ነው? ዋይ አልገባህም። እንዲ አማተሪ ማለት እንዳንተ እንዳንተ ነው የመንግስቱ ቅጥር ያልሆነ አማተ እወ አይደለም መብሬ፣ ጠንክሮ የሰራ ቦታውን ይይዛል። ዋይ አንተ ለቦታ መያዝ ምን ጥቅም አለው? ለሀገር ጠንክሮ መስራት ነው እንጂ ቦታ መያዝ ይሁን አጋለ እኮ አባባሌ እንደዛ ነው። እንሰራለን ማለቴ ነው። ዋይ ጠንክሮ መስራት ለጥሩ ነገር ያደርሳል። ቦርቶ ቦሰል በጥበጥልህ። አይ እባክህ ቶሎ ልግባ መብሬ፣ ሰሞኑን ሳመሽ እናቴ መነጫነጭ ጀምራለች። ደግሞ አንዲት የምጽፋት ግጥም ውስጥ ያለች እያስቸግረችኝ ነው። ልውጣ ልውጣ ልግባ እያለች ነው። እና ልግባና ልጻፋት። ዋይ ግጥም? አዎ ለግጥም። አዎ መብሬ ምን ነው? ዋይ ግጥም፣ ግጥም እኮ ጥሩ ነው ፈቃደ። በጣም ጥሩ። አሁን ሂድና ጻፈው። ሰማ ፈቃደ ሰላም፣ አንተ ወደይ፣ እኔም እንዳንተ ግጥም እኮ መጻፍ ፈልጋለሁ። አይዞ ትጽፋለህ፣ ግን ጠንክረ ተማር እሺ። አሁን ግን መብሬ ስንተኛ ክፍል ነህ? ዋይ ፈቃደ፣ ለተጉሎ ተመግባቴ በፊት ለሀገር የትምህርት ተምር ያለው እዛ አድግራት እያለው፣ አሁን እዚህ ተሞጣው መማር ጀምር ያለው፣ ለሚቀጥለው ለአራት ክፍል ይገባለሁ። በቃ አይዞ ጎብስ መብሬ፣ እኔም የሚነበብ መጽሐፍ ሰጣለሁ፣ አንተም ያገኘውን ማንበብ አለብህ እሺ። በማንበብ ነው የሚለወጥ። እዚህ ደግሞ ብዙ ስለምትቀመጥ ማንበብ መጽሐፍ ማጥናት አለብህ እሺ። ዋይ ፈቃደ፣ አሁን እኮ ለመጽሐፍ ለማንበብ እችላለሁ፣ እንዳንተ ጥይት አይደለሁም እንጂ ከመን ማንም በእናቱ ሁሉ ተምሮ አልወጣም። ጠንክረ ተማር አንብብ፣ መጨረሻ ደግሞ ያምራል እሺ። እኔ የምለው ፈቃደ ካድሬ ነበርክ እንዴ? አልገባኝም። እንዴት? ዋይ ፈቃደ ስትናገር ለመፎረሽ ለመሳሳት የሚባል ነገር የለማ። ታምቦለኩል አለች ንግግሩ። በዛ ላይ የምታናገረው ነገር ደግሞ ለመሬት ጠባትልም። በቃ እንደ አውቶማቲክ መትረየስ ነው የምትንጣጣው። አይ መብሬ ያን ያህል ተናጋሪ እንኳን አይደለሁም። አንተ ጋር ሲሆን ግን ስለተግባባለው መሰለኝ ነፃ ሆኜ ይጫወታለሁ፣ በደንብ አወራለሁ። ስማማ ፈቃዶ፣ አንድ የሆነ ነገር ልጠይቀው እያልኩ ልረሳው ነበር፣ ሳትሄድ ልንገር። ለዳዊትና ሞላክን አግኝቻቸው ፈቃዶ አናግረዋሉ። ጥሩ ንገረኛ። አንተ አሁን ተውሂድ በቃ ዶክመሃል፣ ነገ በሰፊው እነግርሃለሁ። እና ሆዴን ሲቆርጠኝ ይደር መብሬ። እንታይ ማለት ሆዴውን ሲቆርጠኝ? አይ ማለቴ አልነግርህም ብለኝ ሳሰላስለው ልደር ማለቴ ነው። ወአንተ ፈቃዱ ቆላል እኮ በጣም ለነገ ጠዋት። ጠዋት ለካ ለተረኛ ዋርድያ ፍራዝጌ ነው። በቃ ማታ ለቤቱ ስትገባ እነግርሃለሁ። ሰላም ድረማ አንተ ወዴ። ቻው ቻው በል። በነጋታው ማታ ወደ ካምፑ ሲደርስ ብዙ ነገር እያሰብኩ ነበር። መቼም ጓደኛዬ መብራቱ ደፍሮ ብር ቸገረኝ አበድረኝ አይለኝ። ምክንያቱም ከአመት እስከ አመት ኪሴን ያውቀዋል። አልፎ አልፎ ስኔ ከሱ በደር የለ እንዴ? ወይንስ እስከ ዛሬ የወሰድካትን ሁሉ አምጣ ሊለኝ ነው? በስመ አብ ወልድ፣ ምን አይነት ቆሻሻ ሀሳብ ነው የማስበው? ብቻ ከራሴ ጋር ሙግት እንደገጠምኩ ደረስኩ። መብራቱ ክላሹ እንደታቀፈ ኳርድያው ቤት ውስጥ ተቀምጧል። በፍቅር ሲቀበለኝና የወትሮ የጓደኝነት ፊቱን ስመለከትበት የፈለገኝ ለሰላም መሆኑን ተረድቼ በራሴ ሀሳብ አፈርኩ። ሰላምታ ተለዋወጥን። ስለ ቤተሰብ ሲጠይቀኝ እኔም ስላስተዋወቀኝ ቤተሰቦቹ ጠየቅኩት። ዋይ ለሁሉም ሰላም ናቸው። አንተ ጽጌሬዳ ለሆቴ ለአንተ ሁሌ ታነሳለች። ፈቃዱ ለምን ቤት አይመጣም? ለእኔ በጣም ደስ ይለኛል። አንጀቴ በሳቅ ፍርስ ያደርጋል። እንደ ቦምብ ያፈነዳል ምናምኑ ትላለች። ጥሩ ሰሞኑን ቤት ይሄዳለሁ፣ አገኛታለሁ። አደይስ እናት ደህና ናቸው? ዋይ ደህና ናት። ለእሷም ለፈቃዱ ለምን አትመጣምና ለምትወደው ተጋሚ ነው ሻይና አምባሻ አትበላም ብላለች።
ሙትሙት እንደው ያዲያም ባሻና ሻይናፍ ቆኛ ሰሞኑን አመቻችቼ ይላል ጥቂት ሌላ ወሬዎች ካወራን በኋላ ወደ አጓጓኝና ወደ ተፈለኩበት ጉዳይ ለመግባት ቸኩዬ እኔ ምንም ተናንት ፈልጋለሁ ብለህ ነበር ምን ነው ግን በደና ነው አልኩት ወዳኔ የዳሃን ሰማን የፈቃደ ለኔ ለአንተ ልንገር አትስቅም ያው በብሬ እንስማማና የሚያስቅ ከሆነ አብረን እንስቃለን አትሳካልከኝም አልስቅም ዋይ አንተ ሎቅመት አንተን አትሳቅ ብትባል ስለማትስቀው ሌላ ቃል ግባ ምን አይነት ቃል ለአሁኑ ለምነግርህ ነገር ለድራማ ማለት ለቲያትር አልሰራበትም በለና ቃል ግባ አይ መብሬ በታየና በተሰማ ነገር ሁሉ እኮ ድራማ አይሰራም እስቲ ንገረኝ ምንድን ነው ሰማን የፎቃዶ ለእውነትህ ነው በእውነት እስቲ ለጀሙት አለኝ መቼም ቦሶም ቢሆን ተጀ በልታል ይኸው መጣው ዱገመን አንታ መብራቱ ሙት ይኸው ሰማን የፎቃዶ አንተን ማመን ቆብሮ ነው አሁንም ዱገመን አንታ አይ እንግዲህ መብሬ ካላመንከኝ በእግሬ ልምታ ዋይ አንተ ለኔ እጅ አስፋልት መሰለህ እንዴ ታዲያ ነገር ገርሞኝ ነው ይሄው መጣው እኮ እነተ ማን ጓደኛዬ እኮ ነው ባክ ፎቃደ ለኮፍተኛ ችግር ላይ ወድቄ ያለሁ የምን ችግር ዋይ በቃ ዝም ብዬ ለቼ ዶሶ ለማሰብ ጀምሬያለሁ ምን አይነት ሰው በቃ ዝም ብዬ ለአንዴት አለጀ ማሰብ ጀምሬያለሁ ባክ ባለፈው ያናገረኝ ትዛሬ ምን አይነት ልጅ መብሬ ማን ነች ለባሎ ፎቆነ ስለ ሶሶና አልጠየቆም ዲ አዎ ዋይ ምን አዎ ተላለ ቡቃ ስለ ሳማስም ኮጆመርኩ ቀየው እሺ መብሬ እኔ ምን ላድርግልህ ላስተዋውቅ ዋይ ለኔ እንደዛ አልፈልግም ጓደኞቼ ለሞላኩና ለዳይት ስላንተ ነግሮኛል ለኔም ስላንተ ጉብዝና ለብዙ ጊዜ አድርጌ አውቃለሁ ላንተም ሙሉ ሙሉ ኦምኖቶ ስላለኝ ነው የፈለኩ እሺ የምችለው ከሆነ አድርጋለሁ ምን ላድርግልህ ምንድነው ወቃ ስለሷ የሚያወድስ እሷንም ማሚውካሽ ኮፍ የሚያደርግሷ ኮፍ የሚያደርግ ጉጥም ጻፍ እ ጉጥም ጻፍ ግጥም ወ እሺ መብሬ በቃ ሰሞኑን አስቤበት አዋ ተቆጣ ሰሞኑን አልፈልግም እሺ ነገ ተነጎዲያ አስቤበት ካንተ ጋርም ተነጋግረን አንተ የሚስማህን ነግረኸኝ ስሜትን ተረድቼ ለመጻፍ ሞክራለሁ ጥላቸው በከፍተኛ ሁኔታ ፊቱ ላይ ነበባል ዋይ ያልተነጋ ለጎላ ጋር ይፈልጋ አሉ አማራቾ ሲተሩት አንተ ሰሞኑን ያልከው አዎ ሰሞኑን ሳይሆን አሁን ማጥፈው ዋይ ለምንድነው አሁን ማይሆን ለምን ማጥፈው መብራቱ ተወኝ እንጂ ግጥም እኮ ዝም ተብሎ አይጻፍ ሶሎሞን የለኔ ሽግር የለው ኮፈነክ እየጮህ ጻፍ ተፈነክ ደግሞ እየዘፈንክ ጻፍ እኔ ግጥሙ ብቻ ነው የምፈልገው አሁን መጻፍ አልችልም እኔም ተናደድኩ አይኑን አፈጠጠብኝ በደማቁ ፍሎረሰንት መብራት አይኑን ስመለከተው አደን ይወጣ አውሬ መስሏል ሲናደድ ትንንሽ አይኖቹ ይጉረጠረጣሉ ፎቃደ ለኔ ችግር ላይ ሁሌ ለሷ ነው ማሰብ ላንተ ደግሞ ለሷ ለወደኔ የሚያመጣ ነገር መጻፍ ይችላል ጻፍ አልኩ በቃ ጻፍ መብራቱ ዋይ አንተ አስረ ለስም ያትጥራ ዛሬ እንደስም ያወቁ አፈዝጋና ግጥ መጻፍ አው መብራት ነኝ በቃ እሽት ነው መጽፈው እኔም ተናድጃለሁ ዋይ ይሄው እድሜ ለመንግስት መብራቱ ፋያለ ነው ከፈለኩም ለቤቱ መብራት ወደዚህ አመጣልሃል ፈቃደ ለሌላ ነገር ውስጥ አንግራ ቆይ ለማን ነው መታታለኝ ለሁሉ ጊዜ ጉጥሞ ወጠረኝ ጉጥሞ መጣበኝ ጉጥሞ ፈላበኝ ቋንቆ ለፈረኝ ጉጥሞ ፈላበኝ አንፎ ለፈለኝ አልካድኝ ወደ ቤቱ ምትገባ ለኔ ጊዜ ነው እንደ ማንፎ ለፈለብ ለኔ ጊዜ ነው እንደ ማይፈለብ ደሞ ለዳይትና ለመላኩ ለቆን ተገናኝተን ሰሞኑንም ጭምር በደንብ ኖግሮኛል ራሱ ለውድድር አድርገዛ ለመንግስት የመስራየት አንደኛ ነው ወጣው
እነሱም እኮ ይችላል ለምን እነሱን ጣፉልኝ አትላቸውም ነበር ዋይ እነሱም ዳንተ አማተሬ ቲያትር ይሰራሉ እንዴ ግን እኮ መብራቱ ግጥም ውስጣዊ ስሜትን ፈንቅሎ ከሰማይ ሰማያት ዋይ አንተ ሰማይ ገደል አትበል እዚህ ሰማይ ገደል ይልብኛል እንዴ እኔ አገባኝም ዝም ብለህ ምንድነው ሽግሩ መብራቱ አሁን መጻፍ አልችልም ሙዴ ጥሩ አይደለም ምንድነው ሙዴ ፈቃዶ ዳንኤል አንተ ቦታ መወዳህለው ለወንድሜ ነው ማይ ኮተናደድኩ ደሞ እንጣላለን ስለዚህ በቃ ጻፋልኩ ለኔ ግዜ ነው እንዴ ሙዴ ምትለ ደሞ ለዛሬ ለቀኑ ሮብ አይደል እንዴ ሮብ ነው ለግጥሙ ታፈልቃለህ ያሉ ጓደኞች መብራቱ ተረዳኝ እንጂ ግጥም እኮ ዝም ብቶ ዝም ተብሎ የሚጋገር ቂጣ አይደለም ዋ አንተ ዝም ብለህ ለፎላ አስፋቱን ቂጣን ባሻንጀራ አትሁሉ አትበለን ጻፋልኩ በቃ ጻፍ አለና ለኔ ሁን ላያዝ እንዲያመቸው መሳሪያው ወደኔ አድርጎት ነካከው ፈራው ከሩቅ ሰዎች ቢያልፉም የኔና የመብራቱን ጥልቅ ጓደኝነት ስለሚያውቁ የተጠጋን አልነበረም ሰዓቱም እየሄደ ነው የሰውን የተደበቀ ጸባይ ማወቅ ደግሞ ይከብዳል ብዙ ነገር አሰብኩ አወጣው አወረድኩ ከፊቴ ብዙ ነገር ይጠብቀኛል አሳን መብላት በበላህት ይባል የለ እሺ መልጻ ዋይ አንተ ታውቀልን የዝም ብለ ግጥም ጻፍ በቃ እሺ ቢያንስ አይዲያ ስጠኝ ምንድነው አይዲያ ዋይ አይዲያ ላልኩ ለሚገዛ ከሆነ ተዚህ ሱቅ ገዝተህ ትመጣለህ ፍራንክ ልስጥ አው ቢዩ በዛው ልጅ ነገ ደግሞ የበለጠ ነገሩ የጠበቀ ይሆናል ወደ ሱቅ የሚሄድ መስዬ ስሰወረበት ፍቅር ነው ቢተኩስስ እሺ ማለቴ መብሬ እስቲ ትንሽ ሐሳብ ስጠኝ ዋይ የታባት ያምጥቼ ነው ሐሳብ መሰጠ በቃ ፈቃዱ ለኔ እንዳየዋት ለሷ ሳታይ ወዶድካል ለሁሌ በዚህ ሰጣል ለኔ አታለው ለሰዓታይ ለኔ ወዳታለው ለሰዓት ወደኝ ለኔ አሰራታለው ሰዓት አሰበኝ አገጣጥ መጻፍ በቃ ተበሳጭ ግጥም ዛስ እንዴት ነው ማገጣጠመው ንገረኝ እንዴት ነው ማገጣጠመው ሳላስበው ጮኩ መሳሪያው ወደኔ ደግኖ ዋይ እንጣላ እንዴ እንዶ ፈላ ከወጣው ጎጣጥማልኩ ለዚህ ለመሳሪያ ፈትቼ ጎጣጥሜ ላሳይህ እንዴ በጣም የምወደው ጓደኛዬ አናዶኛል ይረዳኝ ባለመቻሉ በሽቅያለሁ ከቦርሳዬ ወረቀትና ስክሪፕቶ ሳወጣ አይኖቹ ፈጠጡ ነጭ ወረቀት ላይ የሆነ ነገር ሰፍሮ ለማየትና ነክቶም የተጻፈውን ነገር ለሶስና እስኪ ሰጣት መጓጓቱ ፊቱ ላይ አስተውቀኝ እኔ ደግሞ በበኩሌ ነክቶ ዳዊትና መላኩ በአለም ምርጥ ምርጥ የተባሉ ስድቦችን እስከሰደባቸውና እስከጣላቸው ቸኩያለሁ ሐሳቤ በመጻፍና ባለ መጻፍ ማል ይዋለላል ለምሮጥ በድጋሚ አስቤ ቢተኩስስ ቢየፈራ ባይተኩስም ነገ ከነጎዲያ የሚፈጠረውን አሰብ እንቢ እንዳልል ደግሞ የማይቻል ነገር ሆኗል ልቡ ለግጥሙ ቆሟል ያለኝ አማራጭ መጻፍ ግጥምን ከውስጥ ሳይመጣ እንደ ቡሄ ዳቡ እንደ ገቢያ ሽልጦ መጠፍጠፍ ጻፍኩኝ እስቲ አንብበው በእናት እኔ ወድሻለሁ አንቺ አትወጂኝም እኔ አይሻለሁ አንቺ አታይኝም እኔ አስብሻለሁ አንቺ አታስቢኝም አሁን እንድትወጂኝ መላፈጠር ያለው አንቺ ባለፍሽ ቁጥር ጥይት ተኩሳለሁ ልቀጣ ለታሰር ልክፈል ኪሳራውን ከፈለክሽም ልስጥሽ ክላሽ አንድ ሁለቱን ሰወድሽ ወደጂኝ ስሞት ሳልሞት በፍቅርሽ ያንቺ ልሁንና ልታዘዝልሽ አነበብኩለት ዋይ ፈቃዱ ቡጣም ጾበቀ ነው ግንሰማን የፎቃዶ ለጥይቱ ልስጥሽ ለክላሹ ልስጥሽ ስላት ያው መቼም ይገባታል አይደል እንዴ መቼም በጣም ነው ደስ የሚላት አው መብሪ በጣም ነው ደስ የሚላት ለመሄድ ጓጉቻለሁ ዋይ ሙነካ ፎቃዶ በጣም ነው እንጂ ለደስታ የሚፈጥረባት እንደ አንድ ሀገር ቢወደኝ ነው ለኔ ሳልፍ ለጥይቱ ተቆሰው ለመሳሪያ የሚሰጠኝ በቃ እንደ ሀገር ቢወደኝ ነው ብላ በጣም ደስ ይላታል አው ደስ ይላታል መሳሪያውን እያየው መለስኩለት ለመሄድ በጣም ቸኩያለሁ
ዋይ ፉቃዶ ለኩላሽና ለጥይቱ ለሚያስደስታት ሆነ ለሌላም ነገር ልትቆሰልሽ ልስጥሽ ብለ ድጋሚ ጻፈላት። ወቸም የፍቅር ስለሆነ ለውነት እንደማትወስድ ይገባታል። ለኔ ስለምን ብዬ ነው ለህዝብ ንብረት መስጠት? እሺ ይሁን ይሁን ብዬ ቆይ ከዛሬ ጀምሮ ታገኘኝ ይስዋል ዙዋያ 3 ጥንጣ ታንኪ ጨመረልሽ እንደ ክብረ በዓል መድፊት ተኮስልሽ የሁሉ ነገር ላንቺ ነው ላንቺ ነው ሶስና ነው ይልኝ እኔ መሞቴ ነው አነበብኩለት ድጋሚ አንገቴን አጥፎ ሳሜ እዋ ዋይ ፎቃደ አየ ልጅ ለምታክለ አጭር ነገር ተጣልተን ነበር ክላሹን ወደ መሬት አስቀምጦ ደገመና ሳሜ ቦቃ ነጎ ደግሞ ለዚህ ለመንጎዶ ስታልፍ ለጫማ ጠራጊ ልጅ ተርቼ ለመብራቱ ለላከልሽ በላት እየሰጣው አለ ስማንጂ ነጎ ደግሞ ሞልሷን ታይና ሞልሱን ትጽፋለች እሺ አልኩት እልተናንቆኛ በልቻው አሁን ወደ ቤት ይሄድ ሰማን የፎቃዶ አቤት አቴ ምን ማለት ነው አሁን ኮመሽቷል ወይ ጎብተኛል ግን ለዚህ ሰው ተክቼ ቢሆን ሸኛለሁ እንጂ ለሄን መስወለ ጉጥም ጽፈማ ብሶ ሳትጣጣት ይል ባክል ይድማ እየታስባለች ወይ አሶም አንተ ብሶም ወጣብጣ እኮ በማር ነው እንደውም ፎቃዶ ብሶን እስከ ወጣብጥ ለነገ ለሞልስም ይሁን ጉጥም ጻፍላት ምን አፈጠጥኩበት ዋይ ለምን ምን ተላለ ለነገገተን ጻፍላት ሞልሶ አልጽፍም የፈለከው ነው አንተ ፈርጠም ብይ እሱም ክላሹን ከተቀመጠበት አነሳ ትናንሽ አይኖቹንም አፈጠጠብኝ እኔም ስክሪፕቱን አነሳውና መጻፍ ጀመረ መልስሽን ሳላገኝ ሌላ ጻፍኩልሽ ሶስዬ ሶስዬ ሶስና ይያልኩሽ ይያልኩ እንዲሁ በደመነፍስ ምንም የማይገናኝ ነገር መለቅለቅ ጀመረ። ሶላማን አንብበውማ ፍቃዱ አንብበውማ መብራቱ ይህ ዝም ተብሎ የሚጻፍ ነገር ጥሩ አይደለም ስለዚህ ለምን ነገ ከመልሷ በኋላ አልጽፍም አልኩት። በመከራ ተስማማንና ተለያየን። እኔም ነገሩ ያበሳጨኝ ወደ ቤት ገባሁ። ከዛም በኋላ ለአንድ ሳምንት ያህል በካምፕ ግቢ ማለፍ ተውኩ። ሁለት ጊዜ እህቱ አንዴ ደግሞ ጓደኛው ለቤት ልኮ እንዳስፈልገኝና በጣም እንደሚፈልገኝ እናቴ ነገረች። አንተ ልጅ ደግሞ በለበለ ከነዚህ ሰዎች ጋር ወዳጅነት ጀመር እያለች ማለቷን ከተወች ቆይታለች። መብራቱ ሰላምተኛና ጥሩ ሰው ይሄን ያል ሲያፈስ ይፈልገና ይሄድና አግኝው ብላኛለች። የሆዴን ቦዴጂ እሺ አልኳት እንደሚወደኝ አውቃለሁ ስለዚህ ትንሽ ይፈልገኝ ትንሽ ይቀጣልኩ ለራሴ። ከቀናት በኋላ ሂድ ሂድ የሚል ስሜት ገፋፋኝ። መብራቱንም ለማየት ፈለኩ። ደሞ ጓደኛ ያደል ወዷል ናፈቀ ወረቀቱን ሰጥቷት ይሆን እሷስ ምን ብላው ይሆን? ብቻ አንዳች አይገፋፋኝ ገፋፍቶኝ ወደ ካምፑ በረድኩ። ዋርድያው ተስፋ አስጊ ነበር። ሰላምታ ከተለዋወጥን በኋላ መብራቱን ጠየቅኩት። ዋይ አንተ ፍቃዱ ለዚህ ሰፈር አለበክም እንዴ? መብራቱ እኮ ዛሬ አምስተኛ ቀኑ ነው። ተለውጦ ለጅማ ለሚባል ሀገር ተቤተሰቡ ጋር ሄዷል። ደሞ ፖስታ አስቀምጦልሃል አለኝ። ከዋልኩ ፖስታውን ተቀብዬ እዛው ቀዳድጄ ማንበብ ጀመርኩ። በወረቀቱ ውስጥ ገንዘብ አለበት። ገረመኝ። ፍልጥ ፍልጥ በሚያለውና በተጋደደው የእጅ ጽሑፉ የሚከተለው ተጽፏል። ወዴ በጣም እየናፈቀኝ ፈቃደ በጣም ነው ደሞ ወዴ ለባለፈው ለተፈጠረው ነገር ንዴት እንደያዘ ታስተውቃለ። ምክንያቱም ጉጥሙ ከተጻፍኩ በኋላ ወደዚህ አመጣህ። ለሶስና ወረቀቱ አልሰጠሁት። ለሞላኩና ለዳይት ለወረቀቱ አይቶ በጣም ስለሳቆ መስጠት ፈራው ተውኩት። ለሶስናም ለወረቀቱ ለሷ መጻፉን ያወቀች ይመስል ለዛ ቀንጧትና በነጋታው በዚህ በኩል አላለፈችኝ። በቃ ለዚህ ለካምፕ ሶስና ድሮሳት ሞክራለሁ። ለአምላክ ፈቀደ ለዚያ ለጁማ ሌላ ሶስና አገኝ ይሆናል። ሌላ ለሙናግረህ ደሞ ለጽጎሬዳ ሀፍተይ አንተን ሳተገኝ በሚሆነ አልቀሶ አልቀሳ ላይ ነው አበጠለ። አንታ ሌባ ለሆቴል ልባ መልስ ሶስና ለኔ ልባ እንድትመልስ ንገራት። ኮተቻለ ለጉማሽ መንገር ተገናኝተን አንተም የሆቴል ልባ ለሶስና የኔን ልብ ግማሽ ድንበር ተገናኝተን ልቦጭ
ጉዳያችን እንደ ስረኞች እንመላለስ። ሞቀለዴ ነው ይቼ ሰጦ ለትንሽ ብር ደሞዝ ይወሰድኩት ዛሬ ስለሆነ ነው። ቲያትር ቤት ስትገነባ ትሞልሳለህ። በጣም ወዳለሁ ያንተው ታላቅ ወንድም መብራቱ። ያሳለፍነው ጊዜ የመብራቱ የዋህነት ደግነት ሰሞኑ የተፈጠረው ነገር አስታወስኩና አይኔን ባመለጭ ተስፋ ዝጊ የተቀመጠበትን የመብራቱን መቀመጫ እያየሁ ሀዘን ልቤ እንደሞላው ወደ ቤት ያዘገምኩ። ቤት እንደገባሁ ከመብራቱ ጋር ያሳለፍኩትን ጊዜ ልጫጭር ከትንሹ ወንበር ላይ ተቀመጥኩና በነጭ ወረቀት ላይ ግጥም በጠመንጃ የሚል ርዕስ ከጻፍኩ በኋላ ሀሳቤን በወረቀት ላሰፍር ስል መብራቱ ዋይ እኔ የነገርኩን ነገር ድናማዊ ቲያትር አትስራበት የሚለው አባባሉ ትዝ አለኝና መጽሐፌን ተውኩት። በንጋታው ተስፋ ዝጊን አግኝቼ የመብራቱን ትክክለኛ አድራሻ ለመጠየቅ ወደ ካምፑ ሄድኩ። ተስፋ ዝጊ የመብራቱን አድራሻ ከነገረኝ በኋላ አንድ ጥያቄ ጠይቀኝ። ስማኝ ፎቃደ፣ ሉሶስና ታውቃታለህ እንዴ? አመሰግናለሁ።